ሰላም እንዴናችሁ በዚህ ቪዲዮ ደግሞ የምናየው እንግዲህ how to differentiate inductive and deductive argument የሚለውን ይሆናል። Dear students or learners, we have said earlier that a distinction between inductive and deductive argument lies on the strength of the inferential claim. እንግዲህ በባለፈው እንዳልነው ዋና የኢንዳክቲቭ እና የዲዳክቲቭ አርጊውመንት ልዩነታቸው ምን ላይ ነው የሚያርፈው? ስትሬንግዝ ነው። ስትሬንግዝ ኦፍ ዘ ኢንፈረንሻል ክሌም እንግዲህ የኮንክሉዥን እና የፕሪሚሱ ምን ያላቸው ትስስር ጥንካሬው ስትሬንግዙ ምን ያህል ነው የሚለው ነገር ነው። ሶ ኢን አዘር ወርድ ዘ ዲስቲንክሽን ላይስ ኦን ሃው ስትሮንግሊ ዘ ኮንክሉዥን ክሌምድ ቱ ፎሎ ፍሮም ዘ ፕሪሚስ። ኮንክሉዥኑ ምን ያህል ነው ፕሪሚሶችን ተከትሎ የሚመጣ ጥንካሬው ማለት ሃው ስትሮንግ ኢዝ ዘ ኮንክሉዥን ክሌምድ ቱ ፎሎ ዘ ፕሪሚስ። ከፕሪሚሶችን እንዴት ነው ኮንክሉዥኑ የሚከተላቸው ወይም ሃው ስትሮንግሊ ዘ ፕሪሚስ አር ክሌምድ ቱ ሳፖርት ዘ ኮንክሉዥን ወይስ እንዴት ነው ፕሪሚሶቹ ኮንክሉዥን ሳፖርት የሚያደርጉት የሚደግፉት የሚያብራሩት ማስረጃ የሚያቀርቡለት ነው የሚለው። ሶ however in most of arguments the strength of this claim is not explicitly stated. however in most argument እንግዲህ በአብዛኛው ሌሎች አርጊመንቶች ላይ the strength of this claim is not explicitly stated። በትክክል እንግዲህ እዚህ ዘንዳ ብዙ አርጊመንቶች ላይ ይሄ ስትሬንግዙ ምንድነው አይሰጠንም፣ በግልጽ አይደለም አይሰጠንም ጥንካሬው። ሶ we must use our interpretive ability እንግዲህ እኛ በራሳችን ኢንተርፕሬት ማድረግ አለብን ኦር ኢቫሉዌት ለማድረግ ኢንተርፕሬት ማድረግ አለብን በራሳችን ነው የሚለው። ብዙ ጊዜ ግልጽ ሆኖ አይሰጠንማ ጥንካሬያቸው የፕሪሚስ እና የኮንክሉዥን ጥንካሬ ወይም ፕሪሚሱ ኮንክሉዥን እንደሚደግፍ ወይም ኮንክሉዥን የመጣው ከፕሪሚሶች እንደሆነ ብዙ ጊዜ አይሰጠንም። ስለዚህ እኛ ምን ማድረግ አለ ኢንተርፕሬቲቭ አቢሊቲ መጠቀም አለብን። ለምን ለማለት ኢቫሉዌት ለመገምገም ማለት ነው። ሶ in the deciding whether an argument is deductive or inductive, we must look at certain objective features of an argument. እንግዲህ እንዲሳይድ ለማድረግ ደግሞ whether the argument is deductive ወይ inductive ነው ብለን ለማየት ሌሎች ፊቸሮች ሰርቴን የሆኑ ፊቸሮች አስፈላጊ ፊቸሮችን መለየት አለብን ነው የሚለው። there are three factors that influence the decision about deductive and inductiveness of an argument in inferential claims. ስለዚህ አሁን ዲዳክቲቭ እና ኢንዳክቲቭነሱን ለመለየት ስንት ፋክተሮች አሉ? ሶስት ፋክተሮች አሉ ኦር ኢንፍሉዌንስ የሚያደርጉት ምን ዲሲሽናችንን ማለት ነው። አንድን አርጊመንት ምን ነው እንላለን ጠንካራ ኢንዳክቲቭ ነው ወይም ዲዳክቲቭ ነው ብለን ዲሳይድ ለማድረግ ኢንፍሉዌንስ የሚያደርጉን አሉ ዲሲሽናችን። እነሱ ምን ይሆናል? ኦፍ አን አርጊመንት ኢንፈረንሻል ክሌም። እንግዲህ ኢንፈረንሻል ክሌም የምንለው የአርጊመንት የፕሪሚስ እና ኮንክሉዥን ነው ምን ትስስርን የሚነግረን ነው። ኢንፈረንሻል ክሌም ትስስራቸው ነው ኢንፈረንሻል ክሌም እንጂ ሌላ ነገር አይደለም። ኢንፈረንሻል ክሌም የሚለው ማለት ነው ትስስራቸው ነው። ሶ the first one is what the occurrence of special indicator word። አንዱ ኢንፍሉዌንስ ዲሲሽናችን ኢንፍሉዌንስ የሚያደርገው occurrence of ስፔሻል ኢንዲኬተር ወርድ ሲኖሩ እንግዲህ ዲሳይድ ልናደርግ እንችላለን ወይም ኢንዳክቲቭ ነው ወይም ዲዳክቲቭ ነው ለማለት የሚያስችሉን የመጀመሪያዎች ኮንዲሽን ናቸው ማለት ነው። ሁለተኛ ደግሞ the occurrence the actual strength or inferential claim link between the premise and conclusions። እንግዲህ በፕሪሚስ እና በኮንክሉዥን ያለ ምን የጥንካሬ ነው ያለ የትስስር ጥንካሬያቸው ያ ሁለተኛው እንደማለት ነው። ሶስተኛው ፋክተር ምንድነው ስንል ደግሞ the character or form of the argumentation that arguers use። አርጊወሩ እንግዲህ ወይም ተከራካሪ ወይም ሐሳብ አቅራቢ የሚጠቀማቸው የአርጊሜንቴሽን ፎርም አሉ የአርጊሜንቴሽን ፎርሞች አሉ። እነዛን የምናየው ይሆናል ማለት ነው። however we must acknowledge at the outset and many arguments in ordinary language are what incomplete, and because of the deciding whether an argument should best interpret as deductive or inductive may be impossible. It may be impossible. እንግዲህ ብዙ ጊዜ አስቸጋሪ ሊሆን ይችላል የሚለው let us see the above factors in detail in order to understand and identify the different style of argumentation. The first factor እንግዲህ የመጀመሪያው ፋክተር ስናይ እዚህ ጋር የጠቀስነው ማለት ነው። The first factor that influence our decisions about certain inferential claim
is the occurrence of special indicator word እንግዲህ the occurrence of special indicator word የመጀመሪያው ፋክተር ነው ብለናል። እንግዲህ ኢንፍሉዌንስ የሚያደርገው ዲሳይድ ለማድረግ ኢንዳክቲቭ ነው ወይ ዲዳክቲቭ ነው የምንለው ዲሳይድ ለማድረግ እንትን የሚል the occurrence of special indicator word እነዚህ ጠቋሚ ቃላት ምንላቸው እነሱ መኖራቸው እኛን ዲሲዥናችን ምን ያህል ኢፌክት ያደርጋሉ የሚለው እስኪ these are different sort of indicator words that indicates or marks the types of certain arguments እነዚህ እንግዲህ word ናቸው indicator word ናቸው ጠቋሚ ቃላት ናቸው ቅርታ ግን arguments may certain some words that indicates the argues certainty and confidence እዚህ ጋር እንግዲህ ምን ነው argument may contain argumenቶች may contain some word that indicates the arguers what certainty or and confidence and the arguers uncertainty and doubt about the truth of his or her conclusion እንግዲህ አርጊመንቱ ላይ ቃላት ሊኖሩ ይችላሉ ምንን አይደንቲፋይ የሚያደርጉልን የሚያመለክቱልን እርግጠኛ አርጊወሩ ያ የጻፈው ሰው ወይም የሚናገረው ተናጋሪው ሰው ምን ኮንፊደንሱ እርግጠኛነቱ ወይም ኮንፊደንሱ የሚነግሩን ልንለይበት የምንችል ወይም አርጊመንቱ ምን እርግጠኛ ለመሆኑና ጥርጣሬ የተሞላ መሆኑን መለየት እንችላለን so words like certainly እነዚህ certainly በእርግጠኝነት necessarily አስፈላጊነት እነዚህ ምን የሚሎች እነዚህ certainly necessarily absolutely definitely indicate that argument should be interpreted as deductive ምንድነው ያስችሉናል እነዚህ ወርዶች certainly በእርግጠኝነት necessarily አስፈላጊ ነው absolutely በትክክል definitely በትክክል ሚሎች እነዚህ ቃላቶች ምንድናቸው ዲዳክቲቭ ያርጉታል ማለት ነው ያለውን አርጊመንት ዲዳክቲቭ እንድንል ይረዱናል ማለት ነው እነዚህ ሌሎች ደግሞ ወርዶች አሉ ምን probably improbable plausible implausible ምንላቸው likely unlikely reasonably to conclude that ሚሎች እነዚህ ደግሞ አርጊመንቱ ምን ኢንዳክቲቭ እንዲሆን ያደርጉታል ኢንዳክቲቭ እንዲሆን ያደርጉታል ስለዚህ እነዚህ ምን ያደርጉታል እነዚህ አርጊመንታችን ዲዳክቲቭ ያደርጉታል እነዚህ ደግሞ እዚህ ጋር ሲነድ እዚህ ጋር እነዚህ ደግሞ ምን ያደርጉታል ኢንዳክቲቭ ያደርጉታል ማለት ነው አርጊመንታችን ኢንዳክቲቭ ያደርጉብናል ማለት ነው በዚህ መለየት እንችላለን ኢንዲኬተር ወርድ ያልናቸው እነዚህ ነው ማለት ነው so the point that if an argument draws its conclusion using either of the deductive indicator words it is usually best to interpret as deductive እንግዲህ the argument draws conclusion using either the deductive indicator words it's usually based interpret as deductive እንግዲህ deductive indicator words እዚህ ጋር its conclusion ምንድነው using ምን deductive indicator words የሚጠቀም ከሆነ ኮንክሉዥኑ ምን ልንለው እንችላለን ዲዳክቲቭ አርጊመንት እንለዋለን ነው የሚለው እነዚህ ዲዳክቲቭ እነዚህ የሚጠቀም ከሆነ ኮንክሉዥን ላይ እነዚህ የሚጠቀም ከሆነ ምን እንለዋለን ዲዳክቲቭ አርጊመንት እንለዋለን ማለት ነው if it draws its conclusion using either of the indicator words inductive indicator word ደግሞ ከተጠቀመ ኢንዳክቲቭ ኢንዲኬተር ወርድ ምንላቸው ደግሞ እነዚህ ኢንዳክቲቭ ኢንዲኬተር ወርድ ምንላቸው ደግሞ ላይክሊ ፕላውሲብል እነዚህን የሚጠቀም ከሆነ ደግሞ ምን እንለዋለን እነዚህ ምኑ ኮንክሉዥን የሚጠቀም ከሆነ ምን ልንለው እንችላለን ኢንዳክቲቭ አርጊመንት ልንለው እንችላለን ስለዚህ ኢንዲኬተር ወርዶች መኖራቸው ምን ይሰጡናል ልክ ኢንዳክቲቭ ወይም ዲዳክቲቭ እንድንል ያስችሉናል ማለት ነው እነዚህን ተጠቅመን አንዴ ኢንዳክቲቭ ማለት እንችላለን እነዚህን ደግሞ ተጠቅመን ምን ማለት እንችላለን ዲዳክቲቭ አርጊመንት ነው ማለት እንችላለን ማለት ነው ይሄ ዲዳክቲቭ አርጊመንት ነው ይሄ ደግሞ ኢንዳክቲቭ አርጊመንት ልንለው እንችላለን የሚለው Using either of the inductive indicator words, it is usually based or interpreted as inductive. Note that the phrase it must be the case that middle indicator word no is ambitious no አጠራጣሪ ነው must can indicate either probability or necessity ነው እነዚህን መለየት አለብን መስትና
መስት እና ኢትስ መስት ቢ ዘ ኬዝ ዛት ሚል ኢንዲኬቲቭ ወርድ ቢመጣ ምኑ ላይ ኮንክሉዥን ላይ ኢንዳክቲቭን ዲዳክቲቭ ለማለት ኢትስ አምቢሽየስ ነው። ስለዚህ ኢንተርፕሬት ማድረግ አለብን ማለት ነው። የኛ ኢንተርፕሬቴሽን አስፈላጊ ነው ማለት ነው። እዚህ ጋር ስናይ ዲዳክቲቭ ኢንዳክቲቭ አርጊመንትስ የምንላቸው ኢንዲኬቲቭ ወርድስ ኦፍን ሳጀስት ኮሬክት ኢንተርፕሬቴሽን ብዙ ጊዜ ኮሬክት የሆነ ኢንተርፕሬቴሽን ይሰጡናል። እነዚህ መጠቀማችን ኢንዲኬቲቭ ወርዶች ኢንዳክቲቭ ወይም ዲዳክቲቭ እንድንለው ያስችሉናል። ኮሬክት የሆነ ኢንተርፕሬቴሽን ይሰጡናል። however ነገር ግን one should be cautious about these special words እነዚህ መጠንቀቅ አለባቸው እዚህ ጋር ኢንዲኬቲቭ ወርዶች ላይ because if the conflict with one of the criteria other criteria ሌሎች ክራይቴሪያዎች ማሟላት ካልቻለ we should probably ignore them እንግዲህ ኢቨን እንኳ ኢንዲኬቲቭ ወርዶች ኑረው ግን ሌሎችን ክራይቴሪያዎች ማያሟሉ ከሆነ በዛ ጊዜ ምን ልለው አንችልም። ኢንዲኬቲቭ ወርዶችን ሪላይ ልንሆን አይገባም ማለት ነው። for arguers often use a phrase such as it certainly follows that for retros ብዙ ጊዜ አርጊወሮች እንዲያውም እነዚህ ተከራካሪዎች ወይም ሐሳብ አቅራቢዎች ምን ይጠቀማሉ? it certainly follows that ይላሉ። እነዚህ ለማጭበር እነዚህ የሚጠቀሙት ለምንድን ነው? ለማሳመን ብለው እንጂ ልክ የዛን ጊዜ እኛ ደግሞ ምንድነው ይሄ ዲዳክቲቭ ነው ልንል አይገባም ማለት ነው። ስለዚህ ጥንቃቄ ማድረግ አለብን። the impact of their conclusion and not to be suggest the argument be as deductive ማለት የለብንም ነው የሚለው። similarly some arguers አንዳንዶች ደግሞ not knowing the distinction between inductive and deductive will claim to deduce a conclusion when this argument is more correctly interpreted as inductive እነዚህ ዲዲዩስ ምናምን ሊል ይችላሉ። ብዙ ጊዜ እነዚህ ሰም አርጊወሮች አንዳንዶች ደግሞ እነዚህ ኢንዲኬቲቭ ወርዶችን አያውቋቸውም። ስለዚህ አላግባብ ይጠቀሟቸው ያኔ እኛን ምን ሊሉን ይችላሉ? ሪትሮስ ወይም ሊሸውዱን ይችላሉ፣ ሊሸወድ እንችላለን ማለት ነው። so if one takes these words at face value the only may wrong lead into wrong conclusion እንግዲህ እነዛ የምንከተል ከሆነ እኛ ሮንግ የሆነ ኮንክሉዥን ስተት የሆነ ድምዳሜ ላይ እንደርሳለን ማለት ነው። so therefore the occurrence of an indicator word is not guarantee the presence of the occurrence of indicator word is not guarantee for the deductiveness or inductiveness of an argument unless it is what supported by other features ሌሎች ፊቸሮችን ማሟላት ካልቻሉ ክራይቴሪያዎች ማሟላት ካልቻሉ ኢንዲኬቲቭ ወርድ ስላለው ብቻ ምን ማለት አንችልም ዲዳክቲቭ ወይም ኢንዳክቲቭ ብለን ልንል አንችልም ነው የሚለው። ሰው ሌሎች ክራይቴሪያዎችን ማሟላት አለባቸው። ይሄ ደግሞ ወደ ሁለተኛው ፋክተር ይመራናል ማለት ነው። በኢንዲኬቲቭ ወርድ መለየት ካልቻለን ሁለተኛውስ ባህሪ ምን ይላል ስንል the second factor that bear upon our interpretations of an argument as inductive or deductive is the actual strength of an inferential link between the premise and conclusion ዘንዳ እንግዲህ the actual strength of an inferential link between premise and conclusion በፕሪሚስ እና በኮንክሉዥን ያለ የትስስር ጥንካሬውን ማየት ነው የሚለው ያለው በዲዳክቲቭ ይሆናል በዲዳክቲቭ እንግዲህ በፕሪሚስ እና በኮንክሉዥናቸው ያለው ትስስር ምን ይመስላል የሚለው ነገር መለየት መቻል አለብን ነው የሚለው። if the conclusion actually does follow from strict necessity ከሆነ እንግዲህ ኮንክሉዥኑ ፎሎ የሚያደርግ የሚከተላቸው ፕሪሚሶችን ስትሪክት necessity በጣም አስፈላጊ በሆነ ሁኔታ ከሆነ አርጊመንት ምን እንለዋለን? it's deductive እንለዋለን። ግን በሌላ ሁኔታ ይህን such an argument በዚህኛው በዲዳክቲቭ አርጊመንት ምን in such an argument it's impossible for the premise to be true and the conclusion to be false እንግዲህ ዲዳክቲቭ አርጊመንት ያለው ይሄ ነው። በዲዳክቲቭ አርጊመንት ምን እንደሆነ እናውቃለን። impossible for the premise to be true the conclusion false እንግዲህ ፕሪሚሶች ትሩ ከሆኑ ኮንክሉዥን ፎልስ ማድረግ አንችልም። በዲዳክቲቭ አርጊመንት እንግዲህ ባለፈው ቪዲዮ ያየነው ነው። and also in other hand በሌላ በኩል ደግሞ conclusions of an argument does not follow from the strict necessity እንግዲህ ዘንዳ strict necessity ነው ብለናል። በምን ጊዜ በዲዳክቲቭ አርጊመንት ግን ዘንዳ the conclusion does not follow strict necessity does not follow ካረገ
ኖ ስትሪክት ነስቲ ከሆነ በት ዳዝ ፎሎ ፕሮባቢሊቲ ከሆነ በፕሮባቢሊቲ ከሆነ ግን የሚከተለው ፕሪሚሱን ኮንክሉዥን ማለት ነው። ይህ ምን ልንለው አንችል ኢንዳክቲቭ እንለዋለን። ለምን እዚህ ፕሮባቢሊቲ አለ፣ የሚያጠራጥር ነገር አለ፣ 100% እርግጠኛ አይደለንም ማለት ነው። ወይም ስትሪክት ነሰሲቲ አይደለም እዚህ ጋር። ሶ ኮንሲደር ዘ ፎሎዊንግ ኤግዛምፕል ይላል። ሁለቱን ኤግዛምፕል እንመልከታቸው። ኦል ኢትዮጵያንስ ፒፕልስ ላቭ ዜር ካንትሪ ሁሉም ኢትዮጵያውያን አገራቸውን ይወዳሉ። ደበበ ደግሞ ኢትዮጵያዊ ነው። ደበበ ኢዝ አን ኢትዮጵያ ዜርፎር ደበበ ላቭስ ሂዝ ካንትሪ። እንግዲህ ደበበ ምን አገሩን ይወዳል ይላል። ይህ ምንድነው? አሁን ስናየው ሁሉም ነው የሚለው እዚህ ጋር ሁሉም ኦል ሚለውን ማየት አለባቸው። ኦል ኢትዮጵያን ፒፕልስ ላቭ ዜር ካንትሪ ሁሉም ኢትዮጵያዎች አገራቸውን ከወደዱ ደበበ ደግሞ ኢትዮጵያዊ ከሆነ እነዚህ ትሩ ስንላቸው ይሄ ትሩ ነው ይሄ ትሩ ብለን አሲምን ስናደርግ፣ ስለዚህ ይህንን ፎልስ ማድረግ አንችልም። ኢትስ ኢምፖሲብል ቱ ቢ ፎልስ ደበበ ኖት ቱ ላቭ ሂዝ ካንትሪ ስ አገሩ የማይወድበት ምንም ታምር የለም። ስለዚህ ምንድን ነው? ዲዳክቲቭ ነው። ዲዳክቲቭ አርጊመንት ነው ማለት ነው። ለምን ሁሉም ተብለናል እዚህ ጋር ሁሉም ኢትዮጵያዊ ተብለናል። እዚህ ደግሞ ስናይ the majority of Ethiopian peoples are poor አብዛኛው the majority of Ethiopian people are poor ናቸው፣ ድሃ ናቸው። አላሙዲ ደግሞ ኢትዮጵያዊ ነው። ዜርፎር አላሙዲ ምንድነው? ፑር ነው ይላል። ይሄው ምንድነው? ማጆሪቲ ነው። አላሙዲ ከማይኖሪቲ ቢሆንስ ከጥቂቶቹ። ስለዚህ አብዛኞቹ ኢትዮጵያውያን ምን ናቸው? ድሃ ከሆኑ ጥቂቶቹ ደግሞ ምን አሉ ማለት ነው? ሀብታምም አለ ማለት ነው። እዘና እርግጠኛ እንዳንሆን የሚያደርገን አላሙዲ ድሃ መሆኑን እርግጠኛ እንዳንሆን የሚያደርገን ምንድነው? ማጆሪቲ አብዛኞቹ ምን ኢትዮጵያውያን ምን ናቸው? ድሃ ናቸው። ስለዚህ ጥቂት ሰው ደግሞ ሀብታም አለ ማለት ነው። ስለዚህ አላሙዲ ድሃ ይሁን ሀብታም ይሁን እርግጠኛ መሆን አንችልም እዚህ ጋር። ስለዚህ እነዚህን ትሩ ካለን ሁለቱን ትሩ ብለን አሲም ካደረግን ፕሪሚሶችን ኮንክሉዥን ፎልስም ሊሆን ይችላል፣ ምንም ሊሆን ይችላል፣ ትሩም ሊሆን ይችላል። አናውቅም፣ ወይ ትሩ ይሆናል ወይ ፎልስ ይሆናል። ምን እርግጠኛ አይደለም፣ ፕሮባቢሊቲ ነው። ስለዚህ ይህ ምን እንለዋለን? ኢንዳክቲቭ አርጊመንት። ይህ ደግሞ ዲዳክቲቭ አርጊመንት እንላለን ማለት ነው። ይህን ያለው ነው የሚለው ኢን ዘ ፈርስት ኤግዛምፕል የመጀመሪያውን ስናይ ዘ ኮንክሉዥን ፎሎ ስትሪክት ነሰሲቲ ነው ፍሮም ዘ ፕሪሚስ። ከፕሪሚሱ እንግዲህ ከነዚህ የሚመጣ ከፕሪሚሶች ተከትሎ የሚመጣው ኮንክሉዥኑ ስትሪክት ነሰሲቲ ነው። ኢፍ ዊ አስዩም ዛት ኦል ኢትዮጵያን ፒፕልስ ላቭ ዜር ካንትሪ ሁሉም ኢትዮጵያዎች ሀገራቸውን ከወደዱ ደበበ ደግሞ ኢትዮጵያዊ ከሆነ ስለዚህ ደበበ ምንም ታምር የለም ማለት ነው። ምንም ይሆንበት አገሩን የሚጠላበት አገሩን ሊጠላ አይችልም። ዞስ ዊ ሹድ ኢንተርፕሬት ኢትስ ዲዳክቲቭ እንለዋለን ማለት ነው። ኢን ዘ ሰከንድ ኤግዛምፕል ደግሞ እዚህ ጋር ስናይ ደግሞ ዘ ኮንክሉዥን ዳዝ ኖት ፎሎ ፍሮም ዘ ፕሪሚስ ዊዝ ስትሪክት ነሰሲቲ። እዚህ ጋር ስትሪክት ነሰሲቲ አያደርግልንም ኮንክሉዥኑ ፕሪሚሶች ኮንክሉዥኑ ኮንክሉዥን ዳዝ ኖት ፎሎ ፕሪሚሶችን ተከትሎ አይመጣም። ማጆሪቲ ኦፍ ፒፕል ነው የሚለው እዚህ ጋር እርግጠኛ አልሆንም። yes so but it does follow with some degree of probability but probability ነው አላሙዲ ሀብታም ወይም ድሃ ሊሆን በሚችልበት ፕሮባቢሊቲ ነው እንጂ እርግጠኛ አይደለም መሆን አንችልም። ስለዚህ ኮንክሉዥን ምንድነው የሚለው ኢንዳክቲቭ ነው እንለዋለን ማለት ነው። Occasionally, an argument contains no special indicator words. The conclusion does not follow either necessarily or probably from the premise. In other words, it does not follow at all. እንግዲህ አንዳንዴ ደግሞ occasionally የሚለው ማለት ነው። occasionally an argument contains no special indicator word ላይኖረው ይችላል። እንዲሁ the conclusion does not follow necessarily or probably ኮንክሉዥኑ ፕሮባብሊ ወይም ዳዝ ኖት ፎሎ ፕሮባብሊ ወይም ነሰሰርሊ ፕሪሚሱን ላይከተል ይችላል። ኢን አዘር ወርድ ኢት ዳዝ ኖት ፎሎ አት ኦል ምንም ፎሎ ላያደርገው ይችላል። በዚህ ሲቹዌሽን ምን እናደርጋለን? ዚህ ሲቹዌሽን ፖይንትስ አፕ ዘ ኒድ ፎር ሰርድ ፋክተር ሌላ ሶስተኛ ፋክተር ያስፈልገናል ማለት ነው። ሶስተኛ ፋክተር
to be taken into account እንግዲህ ኢንዳክቲቭ ወይም ዲዳክቲቭ እንድንለው ማለት ነው which is what is a character or form of argumentation ነው ካራክተሩ ምን ይመስል ምንድነው አርጊወሩ የተጠቀመው ካራክተር ምንድነው የሚለው ነገር ነው ማለት ነው so let us see some examples of deductive and inductive argumentative form ኢንዳክቲቭ እና ዲዳክቲቭ አርጊመንታቲቭ ፎርም እናያለን በዚህ ማለት ነው ስለዚህ እነዚህ ናቸው ኢንስታንስ ኦፍ ዲዳክቲቭ አርጊመንት ፎርም እና ማለት ዲዳክቲቭ አርጊመንት የሚሆንባቸው ፎርሞች አርጊወሩ የሚጠቀማቸው እዚህ መጀመሪያው ይሄ ነው ምን ይዟል አርጊመንት ቤዝድ ኦን ማቴማቲክስ እና ሌሎች አርጊመንት ቤዝድ ኦን ዲፊኒሽን አርጊመንት ቤዝድ ኦን ሲሎጊዝም አርጊመንት ሲሎጊዝም ምንለው ደግሞ ምንድነው ምኖችን ይዟል ካታጎሪዛል ሲሎጊዝም ምንለውን ይዟል እነዚህ ሶስት አሉት ካታጎሪ ሲሎጊዝም ምንለው የራሱ አለው ማለት ሲሎጊዝም ምንለው ሶስት አለው ሃይፖቴቲካል ዲስጃንክቲቭ እንዲህ ደግሞ ካታጎሪካል ምንላቸው ሶስት ይዟል እንዲህ ደግሞ እዚህ ጋር ደግሞ ኢንስታንስ ኦፍ ወይም ኤግዛምፕል አርጊመንታቲቭ ፎርም ኦፍ ኢንዳክቲቭ አርጊመንት የኢንዳክቲቭ አርጊመንት ደግሞ ኤግዛምፕሎች አሉ እዚህ ጋር እነሱንም የምናይ ሆነ በቀጣይ ቪዲዮ ነው አሁን እዚህ ጋር ስለሚረዝም በቀጣይ ቪዲዮ በደንብ ሁሉችን ኤግዛምፕሎችን እናያለን አሁን ለማሳየት ያህል ነው ፕሪዲክሽን እነዚህ ምንላቸው እነዚህ ኢንዳክቲቭ ጀነራላይዜሽን አርጊመንት ፍሮም አውቶሪቲ ምንላቸው አርጊመንት ቤዝድ ኦን ሳይን causal inference እነዚህ ምንላቸው ሌላ ደግሞ further consideration ይኖረናል ይሄንን በቀጣይ ቪዲዮ እናያለን ለምን በጣም ይረዝማል ስለዚህ በሌላ ቪዲዮ እንገናኝና ይሄን የምናይ ይሆናል ሁለቱንም ኢንስታንስ ኦፍ ኢንዳክቲቭ አርጊመንት ፎርም እና ኢንስታንስ ኦፍ ዲዳክቲቭ አርጊመንት ፎርም እንላቸው ማለት ነው ሶስተኛውን ኬስ ማለት ነው